በዲኬተር ኢሊኖይ ግዛት የሚገኘው የአዳም ብራውን እርሻ በዩክሬን ከሚገኘው የጦር ግንባር 8700 ኪሎ ሜትር ይርቃል ነገር ግን ከባድ መሳሪያና ሚሳኤል በዛኛው የዓለም ክፍል ሲተኮስ አዳም ብራውን በመካከለኛው አሜሪካ የሚገኘው የበቆሎ ማሳ ላይ ያረፈያል ይሰማዋል ዩክሬን ላይ የተፈጸመው ወረራ ያስከትለው ችግር ውስጥ ነው ያለ ነው ነገሮችን ገለባብጦብን ምንም ነገር ተገማች እንዳይሆን አድርጓል ነገሩ የጀመረው በህል ዋጋ ላይ ጭማሪ በማሳየት ነበር እናም የበቆሎና የአኩሪያተር ዋጋ ከፍተኛ ጭማሪ ማሳየቱን አስተዋል ይህም የሆነው ከዩክሬን የሚገኘው የግብርና ምርት ለገበያ መቅረብ ባለመቻሉ ነበር ከጦርነቱ በፊት በቆሎ ለውጭ ገበያ በማቅረብ ሰባተኛ ነበሩ በጣም ተፎካካሪ ናቸው ተፎካካሪ እንዲሆን ነው የምንፈልገው ሌሎች ሀገራት ከዩክሬን ይገኝ የነበረውን ምርት በመተካታቸው በዚህ ዓመት የስንዴ ዋጋ በሩሲያ ወረራ የመጀመሪያ ወር ተመዝግቦ ከነበረው ታይቶ የማይታወቅ ከፍተኛ ዋጋ ወርዶ 50 በመቶ ቀንሷል የበቆሎ ዋጋም ባለፈው መያዣ ካሳየው የ10 ዓመት ከፍተኛ ዋጋ ቀንሷል ሩሲያ በዩክሬን የውጭ ገበያ አቅርቦት መሠረተ ልማት ላይ በምታደርሰው ጥቃት ምክንያት የዓለም ገበያ ተናግተዋል ኦን ዋግነር በራቦ ባንክ ተቋም የቅባት እህሎችና ጥራጥሬ ገበያ ተንታይ ናቸው በጥቁር ባህር ላይ በሚገኙ የህል ጎተራዎች ላይ የሚሳይልና ሌሎች ጥቃቶች ሲፈጸሙ ተመልክተናል ማጓጓዣ መርከቦችም ኢላማ ሆነዋል ይህ ዋጋ ለአንድ ቀን እንዲያሻቅብ ያደርጋል ተመልሶ ግን ዋጋው ይቀንሳል ኦን ዋግነር ጨምረው እንዳሉት የዓለም ገበያ የሩሲያን ጥቃት እየተላመደ መጥተዋል የሚያሳዝን ነገር ነው አለም በሩሲያ ምክንያት የሚመጡ ችግሮችን እየተላመደ ነው የአሜሪካው የግብርና ሚኒስትር ታም ቬልሳክ እንደሚሉት ግን የገበያው መረጋጋት የመጣው ዩክሬን የመቋቋም አቅሟ በመጨመሩም ምክንያት ነው ዩክሬን አማራጭ መንገዶችን ጠንክራ ነበር በመሆኑም ከ12 ወራት በፊት ከነበረው አንጻር አሁን አማራጭ መንገዶች አሉ በጥቁር ባህር ላይ ያለው ችግር እንዳለ ሆኖ በሮማንያ በኩል በምድር እህል እየወጣ ነው ይህ መልካም ዜና ነው የአሜሪካው ገበሬ አዳም ብራውን እንደሚለው ግን ከዩክሬን በኩል ያለው ምርት መቀነስ መልካም ዜና አይደለም የሚያርሱት መሬት ከጦርነቱ በፊት ከነበሩ አንጻር በ25 በመቶ የቀነሰ ነው ስለዚህ የአቅማቸውን ያህል እያመረቱ አይደለም ያመረቱትም ቢሆን በሩሲያ ጥቃት እየደረሰበት ነው ፍላጎትና ዋጋ መዋዠቁን ሲቀጥል ለአንዱ ሲሳይ ሲሆን ለሌላው ኪሳራ ነው እኛ ዋጋው ጥሩ ሊሆን ይችላል ነገር ግን ጥሩ ዋጋ ማግኘት የምንሻው በዛ መንገድ አይደለም ንግድ እንዲኖር ነው የምንፈልገው ጥሩ የዋጋ ድርድር ጥሩ ጉርብትና እናም ለመለ ዓለም የተሻለ አስተማማኝ አቅርቦት እንዲኖር ነው የምንሻው በዩክሬን ያለው ጦርነትና ለውጭ ገበያ የምታቀርበው እህል ጉዳይ አስተማማኝ አለመሆኑ በቀጠለበት ሁኔታ የዓለም ትኩረት ወደ አዲሱ የእስራኤልና ሐማስ ጦርነት ላይ አነጣጥረዋል